ይላል ማለት ነው ቀረስካ ፖዝ ላይ አንድ ሁለት ፍጥነት ሶስት አራት አምስት ስድስት ይወጣል ዛሬ ይሄ ጉፋ ሰባት ይሄማ በደንብ ይሄዳል አራባ ስምንት ዘጠኝ አስር በቃ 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 አረ እሩጥ እንጂ አረ እሩጥ አረ ይሄ ትንሽ ጆክ አለው መቆም የለብን በቃ ጎሉ አይታይማ ምን እንደሚያደርገው ጎሉ ፎት ዘጠኝ ያን ሞከረኝ ፋሚሊ ሞከረ አምፖዛ ደምር ላይ ላይ ለለ አምስት አምስት ስድስት አንድ ነው ሰባት አንድ ድገም ሰባት ጀምር ጀምር አንድ አንድ ሁለት ተጀምር ጀምር አንድ አንተ ተስከርከር አንተ ተስከርከር ዲ አራ ሰዓት ያልካ ዲ ቻርለም ስም አንድ እኔ ኩድ ሁለት ሶስት ቶሎ ቶሎ ነው አራት አምስት ከድር ዘርበል ከድር ዘርበል ከድር ዘርበል ቆይ አረፏል ሶስት አራት ስድስት አንድ ይሄ እኮ አይዞርም እንደ ኢብራሂም ነው ማከ እንዴት ይዟል አው በቃ ና ያዞና አንድ ሁለት ሶስት አራት አምስት ትክክለኛ ጎበዝ ስድስት ሰባት ና ዘጠኝ ሶስት ቫይብሬት ሊያርገው ነው እንዴ ናት ወንካ እንካ ያዘው አንድ ሁለት ሶስት አምስት ስድስት ሰባት እሺ አለቀለቀ